ሰላም ሰላም፣ እግዚአብሔር ቤተሰቦች ሰላም ለእናንተ ይሁን በያላችሁበት ቦታ ሁሉ። ይህንን የተስፋ በእምነትን ቻናል የምትከታተሉ መልእክቶቻችን የምትሰሙ ስብከቶቻችንን መዝሙሮቻችንን የምትከታተሉ ከእኛ ጋር ጌታን የምታገለግሉ ሁሉ የክርስቶስ ጸጋ ይብዛላችሁ። እግዚአብሔር የሰጠን ጸጋ በነፃ እንሰጣለን፣ በነፃ እናካፍላለን። ክብር ለኢየሱስ ይሁን። ዛሬ ከእናንተ ጋር መካፈል የፈለግኩት የእግዚአብሔር ቃል ሀሳብ ፊልጵስዩስ መጽሐፍ ምዕራፍ 4 ቁጥር 6 ላይ ያለ ሀሳብ ነው። እንዲህ ይላል ቃሉ፣ በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ ይላል። ርዕሴ አትጨነቁ የሚል ነው። እንዴት ነው የማንጨነቀው? አያስጨንቅም ወይ የሚታየው ነገር ሁሉ? አያስጨንቅም ወይ የኑሮ ውድነቱ? አያስጨንቅም ወይ ጦርነቱ? አያስጨንቅም ወይ የሚሆነው ነገር ብላችሁ ልትጠይቁኝ ትችላላችሁ። ኦፍኮርስ የሚያስጨንቅ ስለሆነም ነው አትጨነቁ። ሰዎች እየተጨነቁ ስለሆነ ነው ኢየሱስ ክርስቶስም አትጨነቁ፣ ሐዋርያቱም አትጨነቁ የሚል መልእክት የጻፉልን እና የሚያስጨንቅ ሆኖ ሳለ ለምን አትጨነቁ አሉን? እንዴት እነሱን አያስጨንቃቸውም ወይ? ይሄ ሁኔታ የሚሆነው ነገር ሁሉ የሚያስጨንቅ አይደለም ወይ? ዘመኑ የሚያስጨንቅ አይደለም ወይ? እንዴት ነው አትጨነቁ ብለው መልእክት ያስተላለፉልን ብላችሁ ልትጠይቁ ትችላላችሁ። አትጨነቁ የሚል መልእክት ያስተላለፉት አባቶቻችን ጌታችንም ኢየሱስ ክርስቶስ መጨነቅ ምንም ዋጋ የሌለው ነገር ስለሆነ ነው። ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ላይ ከቁጥር 5 ጀምራችሁ ስታነቡ እንደዛ ነው ነው ስለ ኑሯችሁ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ሕይወት ከምግብ ሰውነትም ከልብስ ይበልጣል ብሎ ይላል። እናንተ ተጨንቃችሁ የምታመጡት ነገር የለም። ከእናንተ መካከል ተጨንቆ በዕድሜው ላይ አንዲት ሰዓት መጨመር የሚችል የለም። ደግሞስ ስለ ልብስ ለምን ትጨነቃላችሁ ይላል። የሜዳን ሳር አበቦችን የሚያለብስ አምላክ እርሱ እናንተን ማልበስ እንዴት ይደክመዋል ያቅተዋል ብሎ ነው ኢየሱስ ክርስቶስ የሚሞግተን። ምንስ እንለብሳለን ብላችሁ አትጨነቁ። አሕዛብ እንደዚህ አይነት ነገሮችን ሁሉ ለማግኘት ይጨነቃሉ። ሰው ስትጨነቁ እምነታችሁን ትጥሉታላችሁ፣ እንደ አሕዛብ ነው የምትመላለሱት እያለን ነው ያለው ጌታችን ኢየሱስ ክርስቶስ። እናንተስ ይላል አሕዛብ ይህንን ሁሉ ለማግኘት ይጨነቃሉ፣ እናንተ ግን የሰማዩ አባታችሁ እነዚህ ሁሉ ለእናንተ እንደሚያስፈልጓችሁ ያውቃል። ስለዚህ ከመጨነቅ ይልቅ ማድረግ ያለባችሁ የእግዚአብሔርን ጽድቅና መንግስቱን ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል። ስለ ነገ በማሰብ አትጨነቁ። የነገ ጭንቀት ለነገ ይደር፣ እያንዳንዱ ዕለት የራሱ የሆነ በቂ ችግር አለውና። ሶ ወገኖቼ፣ በመጨነቄ ይህንን አደረግኩ የሚል ሰው በእኛ መካከል አይኖርም። በመጨነቄ ግን ሰዎች ተጨንቄ እኮ ጨንቆኝ እኮ አመመኝ፣ በሽታ የተነሳብኝ፣ ደም ግፊቴ ጨመረ፣ ስኳር ታማሚ ሆንኩ፣ ምንድን ነው ስትሏችሁ በዚህ ጉዳይ ተጨንቄ ሊሏችሁ ይችላሉ። እንደዚህ ካሏችሁ ትክክል ናቸው። ምክንያቱም ሰውነታችን ለጭንቀት የተፈጠረ ስላልሆነ ስንጨነቅ ያመናል። ጭንቀት ወደ ሌላ ወደ ተዛማች በሽታዎች ራሳችንን አሳልፈን እንድንሰጥ ያደርገናል። ስለዚህ መጽሐፍ ቅዱስ ግልጽ ደብዳቤ ነው። ኢየሱስ ክርስቶስ ሐዋርያቱ የነገሩን እውነት አትጨነቁ፣ ጭንቀት ፋይዳ የለውም። ስትጨነቁ ሌላ ተጨማሪ ችግር ውስጥ ትገባላችሁ።
ኦኬ መጨነቅ አቁመ ምን እናርግ ብለን ብንጠይቅ ሐዋርያው ለፊልጵስዩስ ሰዎች የነገራቸው ይሄንን ነው። በመጀመሪያ ምዕራፍ 4 ቁጥር 4 ሁሌ የምናነበው ቃል ነው። ከሱ ጀምራችሁ ታነቡ። ሁል ጊዜ በጌታ ደስ በላችሁ፣ ደግሜ ምላለው ደስ በላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ። ጌታ ቅርብ ነው ካለ በኋላ ነው ምዕራፍ ቁጥር 6 ላይ በነገር ሁሉ በስንት ሁሉ በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ። ለምንድን ነው መጨነቅ የሌለብን ብለን ካልም ጭንቀት ምክንያታዊ ስላልሆነ ነው ለክርስቲያኖች። ስለዚህ ጉዳይ ተጨነቅኩ ይሄ ጉዳይ በቃ መጨነቅ ያለብኝ ምክንያቱም መጨነቅ ስላለብኝ ብለን ብንል ተቀባይነት የለውም። ምን ምክንያት አይደለም ለመጨነቃችን። መጽሐፍ ቅዱስ አትጨነቁ ብሎናል። ስለዚህ ስላለ መጨነቅ ምክንያት አይደለም። ችግሮቻችን እያሳበቀ ሞር ከድጡ ወደ ማጡ ነው የምንገባው። በተጨነቅን ቁጥር ለችግሮቻችን መፍትሄ ከመስጠት ይልቅ ወደ ባሰ ችግር፣ ወደ ባሰ በሽታ፣ ወደ ባሰ ችግሩ ስለምንገባ መጨነቅ ምክንያት አይደለም። መጨነቅ አያዋጣም። የማያዋጣ ነገር ስለሆነ ለአንድ ችግር የሚያዋጣ ቢሆን እንጨነቃለን፣ ግን ስለማያዋጣ እንጨነቅ። አትጨነቁ የተባልንበት ምክንያት ይሄ። ሌላው አትጨነቁ የተባልንበት ምክንያት ጭንቀት ተፈጥሯዊ አይደለም። ለእኛ ሰውነታችን ለጭንቀት የተዘጋጀ አይደለም። ቅድም እንዳልኳችሁ ሰዎች በጭንቀት ታመምኩ ስሉ እውነታቸውን ነው። ምክንያቱም ሰውነታቸው ለመጨነቅ ወይም ለጭንቀት የተዘጋጀ ሰውነት አይደለም። ስጋችን ለጭንቀት የተዘጋጀ። ስለዚህ ስንጨነቅ በሽታ ውስጥ እንወድቃለን፣ ስንጨነቅ ችግር ውስጥ እንወድቃለን። የእኛ ተፈጥሮ አይደለም መጨነቅ። ጭንቀት ተፈጥሯችን አይደለም። መጽሐፍ ቅዱስ ምሳሌ 14:30 ላይ እንዲህ ይላል፣ ሰላም ያለው ልብ ለሰውነት ሕይወት ይሰጣል ይላል። ከጭንቀት ነፃ የሆነ ላይፍ ስታይል፣ መንፈሳዊ ላይፍ ስታይላችን፣ ምድራዊውም ላይፍ ስታይላችን ከጭንቀት ውጭ ከጭንቀት ነፃ ከሆነ ምን እንደሚሆን ታውቃላችሁ? ጤነኞች እንሆናለን። በእግዚአብሔር ፊት በደስታ እግዚአብሔርን እያመሰገንን በእግዚአብሔር ታምነን የምንኖርና የምናገለግል ከሆንን ጤናችን የተረጋገጠ ይሆናል ማለት ነው። ሶስተኛ ጭንቀት የማያስፈልግበት ምክንያት የማንጨን መጨነቅ የሌለብን ምክንያት ጭንቀት ስለማይረዳን አይረዳን። አንድ ሰው ዛሬ ማታ ተጨንቄ በጣም ስለጨነቀኝ በጭንቀት ቁጭ ብዬ አደርኩና ጠዋት ጭንቀትን መፍትሄ አገኘው ብሎ ብላችሁ ኦኬ ለካ ጭንቀት ይረዳል ብላችሁ መጨነቅ ትጀምራላችሁ። ነገር ግን መጽሐፉ ጭንቀት እንደማይረዳን ይነግረናል። የማይረዳንን መፍትሄ የማይሰጠንን ጭንቀት በሕይወታችን ተሸክመን የባሰ ችግር ውስጥ እንዳንገባ መጨነቅ የለብንም ማለት ነው። ጭንቀት ያለፈውን ነገር በነገራችን ላይ እነዚህ ሶስት ነገሮች በደንብ ተከታተሉኝ። ጭንቀት መጨነቅ የሌለብን በመጨነቃችን ምክንያት ያለፈውን ነገር መለወጥ አንችልም። ለምሳሌ ብዙ ሰዎች ባለፈው ታሪክ ነው ቁጭ ብሎ የሚጨነቁት፣ ባለፈው ዓመት፣ ባለፈው ሳምንት፣ ባለፈው ቀን፣ ኢቨን ከሰዓት በፊት የተደረገውን ነገር የተበላሸን ነገር ቁጭ ብሎ በጭንቀት ሀሳብ ማሰላሰል፣ ራስን ማስጨነቅ፣ መጸለይ እስከማይችሉ ድረስ፣ ማገልገል እስከማይችሉ ድረስ፣ መንፈሳዊ ነገር ማድረግ እስከማንችል ድረስ ስላለፈው ስህተት፣ ስላለፈው ውድቀት እየደጋገምን የምናስብ ከሆነ ወደ ውስጠኛው አእምሮ ክፍላችን ይገባና ጭንቀት ይሆንብንና ችግር ውስጥ ይከተናል እንጂ ችግሮቹን መለወጥ አንችልም። ትላንት ከወደቅ ትላንት ነው የወደቅኩ፣ ዛሬ መቆም ትችላል። ትላንት ከወደቅሽ ትላንት ነው የወደቅሽው፣ ዛሬ መቆም ትችላለሽ። ብዙ ሰዎች በዛሬ ስንት ዓመት ነገር ተይዘዋል፣ ታስረዋል፣
እሱ ሲያስቡ ለጨነቃሉ ሼክ ያረጋሉ ችግር ውስጥ ናቸው ሰይጣን ደግሞ ያችን መሳሪያ ስለሚያቅ በሱ አስሮ ቁጭ አርጓቸዋል ዛሬ ላይ ላይፋቸው እንዳይኖሩ ከልክሏቸው ስለዚህ ጭንቀታችን ትላንትናን አይለውጥ ምንም ይሄል ተጨነቁ ትላንትና ተለውጡ በሁለተኛ ደረጃ ጭንቀታችን ነገን አይቆጣጣ ኢየሱስ ለዚህ ነው ያለው ስለ ነገ ለምን ትጨነቃለህ በተለይ ኢየሱስ ያስተማራቸው ሰዎች ስለ ነገ የሚጨነቁ ናቸው ስለሚበሉት ስለሚጠጡት ስለሚለብሱት ስለኑሯቸው ስለትምርታቸው ስለልጆቻቸው ስለፊውቸራቸው የሚጨነቁ ሰዎች ናቸው ስለ ነገ እንዳትጨነቅ አንደኛ ነገን አታውቀው ሁለተኛ ነገን አትቆጣጣው ነገ ያለው በእግዚአብሔር እጅ ነው ይሄ በጣም ያስደስታል ወገኖቼ ነገ በሰው እጅ ነው ነገ ባለቆቻችሁ እጅ ነው ነገ ቆይ ነገ ሰራልሃለሁ ሰራልሻለሁ ባለሽ ጠላት እጅ ላይ አይደለም ያለው ነገ በጣም በሚገርም ሁኔታ ነገ ያለው በአንቺ አባት እጅ ነው ነገ ያለው በአንተ አባት እጅ ነው ነገ ያለው በሰማዩ አባታችን እጅ ነው ያለው ሶ የነገን ጉዳይ የሚቆጣጠረው የነገ ፈላጭ ቆራጭ ጌታ ኢየሱስ አባታችን ነው ስለዚህ ቁጭ ብለህ በጭንቀት እየተብሰለሰልክ ብትውል ብታድር ነገን አትለውጥ ነገን አትቆጣጠረው ነገ ለሄደ የሆነ ነገር አትሰራ ይህ ማለት እንደ ባላ አይምሮ በእግዚአብሔር ትረስት አርጎ እንደምኖር ሰው ታምኖ እንደምኖር ሰው ስለ ነገ እናልማለን ስለ ነገ እናስባለን እናቅዳለን በጤነኛ አስተሳሰብ ማለት ነው ማሰብ እንደሚገባን ማለት ነው ማሰብ ከመይገባችሁ አልፋችሁ አታስቡ ስለምን መጻፍ ቅዱስ ከዛ ውጪ ግን ነገ የሆነ ክፉ ነገር እንደሚመጣብንና እንደሚያገኘን ያሰብ ዛሬን ላይ እንቅልፋችን አናጣ ነገያችን በእግዚአብሔር እጅ ያለ በእግዚአብሔር ታምነን ስለ ነገ እንሰራለን በእግዚአብሔር ታምነን ስለ ነገ እናገለግላለን በእግዚአብሔር ታምነን ነገያችንን ድል ያወጭን ስለ ነገያችን በእግዚአብሔር ላይ ታምነን ፕላን እናወጣለን እንጂ ቁጭ ብለን ነገን ስናስብ አንበረግግም እግዚአብሔር ስም የተባረከ ይሁን ሶ ምንድነው የሚያረጋው ጭንቀት ትላንትን ካለወጠ ነገን ካልተቆጣጠረ አንድ ትልቅ ችግር ይፈጥርብናል ዛሬ የተባለው ለኛ የተሰጠን የዛሬን ቀን ያበላሽብናል የዛሬን ቀን ከእጃችን ነጥቀዋል የዛሬን ቀን ከእጃችን ያወጣዋል የዛሬን ቀን እንዳንደሰት የዛሬን ቀን እንዳናመልክ የዛሬን ቀን እንዳንጠቀምበት የዛሬን ቀን እንዳናገለግልበት ከዛሬያችን ጋር ያጣላናል ከዛሬያችን ጋር መስማማት አንችልም የትላንትናው ውድቀታችን እየከሰሰን ከሆነ ዛሬ ላይ የነገያችን ስጋት ያስጨነቀን ከሆነ ዛሬ ላይ ዛሬያችንን ሁለቱም ይካፈሉታል የትላንትናው ክስና የነገው ስጋት ዛሬያችንን ተካፍሎት የኛ አይሆንም ዛሬ ከኛ እጅ ይወስዱብናል ስለዚህ ዛሬን አናጣጥመው የዛሬን ህይወት አንኖረው የዛሬን ደስታ ከጌታ ጋር እንጂ አናረገው አንኖረው ወገኖቼ ስለዚህ ኢየሱስ ክርስቶስም ቢሆኑ አባቶቻችን ሐዋርያት ይሄ ጉዳይ ሲሪየስ እንደሆነ ስላወቁ በመጨነቅ ምንም ለውጥ ስለማታመጣ አትጨነቅ በመጨነቅ ነገን ስለማትቆጣጠር አትጨነቅ በመጨነቅ ትላንትን ስለማትለውጥ አትጨነቅ ብለው ጽፈውልናል ጭንቀት ችግራችንን ከማቅለል ይልቅ እኛን የባሰ ኢኮኖሚያዊ አካላዊ ሞራላዊ ችግሮች ውስጥ ከቶን ነው የሚያልፈው ወገኖቼ ስለዚህ ጭንቀት ስለማያስፈልግ ኢየሱስ ክርስቶስም ቢሆን አባቶቻችን አትጨነቁ ብለውናል ጭንቀት ጥቅም የለው የመጨረሻው ጭንቀት ምንም ጥቅም የለው ወገኖቼ ምንም ጥቅም የለው በጭንቀት ምንም አንለውጥ ሶ እግዚአብሔር አምላክ ከመጀመሪያው አባታችን የሆነው እርሱ ሰርቶና የሰራን እሱ ነው የእጆቹ ስራዎች ነን
እፍ ብሎ እስትንፋሱን ያካፈለን አባት አለ። ፈጥሮናል ደግሞ በልጁ ከእጁ በኃጢአት ምክንያት ስንወድቅበት በልጁ በኩል ደግሞ እንደገና መልሶ አድኖ ልጆቹ አድርጎናል። ይህም አልበቃ ብሎት መንፈስ ቅዱስን በውስጣችን አስቀምጧል። የሚያጽናናንን የሚያበረታንን ከገባንበት ጭንቀት ውስጥ የሚያወጣንን እንድንጸልይ እንድንዘምር እንድናገለግል የሚያደርገንን ቅዱሱን መንፈስ በቤቱ እንድንጸና የሚያደርገውን መንፈስ በውስጣችን አስቀምጧል። እንግዲህ ይህን ሁሉ እኛ በራሳችን ልናደርገው የማንችለውን ሁሉ ለእኛ አድርጎልን እንዴት በምን አይነት ሂሳብ ነው እግዚአብሔር አምላክ ለእኛ ምድራዊ ነገር የምንበላውን አሳጥቶን የምንጠጣውን አሳጥቶን የምንለብሰውን ከልክሎን የሚያጎሳቁለን? አይደለም ወገኖቼ። መጽሐፍ ቅዱስ ሮሜ ምዕራፍ 8 ቁጥር 32 ለገዛ ልጁ ያልሳሳለት ይላል። ለገዛ ልጁ ያልሳሳለት ነገር ግን ለሁላችንም ኃጢአት አሳልፎ የሰጠው እርሱ ሁሉን ነገር ከልጁ ጋር በክርስቶስ እንዴት አብልጦ አይሰጠንም? ክርስቶስን የሚያክል ታላቅ ስጦታ ከሰጠን ሁሉን ነገር ልሰጠን እግዚአብሔር ፈቃደኛ የሆነ አምላክ ነው። ክብር ለስሙ። ሁሉን ልሰጠን ይችላል። የሚያስፈልገንን ሁሉ ፕሮቫይድ ማድረግ የሚችል አባት አለ፣ አምላክ አለ። ክብር ለስሙ። ጴጥሮስም በአንደኛ መልእክቱ ምዕራፍ 5 ቁጥር 7 ላይ እንዲህ ይላል፣ እርሱ ስለ እናንተ ያስባል። ሃሌሉያ! እርሱ ስለ አንቺ ያስባል። አንዳንድ ጊዜ ስለ እኔ የሚያስብልኝ ሰው የለም፣ ስለ እኔ የሚያስብ ወንድም የለኝም፣ ስለ እኔ የምታስብ እህት የለችኝም፣ ስለ እኔ የሚያስብ አባት የለኝም፣ ስለ እኔ የሚያስብ ዘመድ የለኝም። ብዙ ነው ጥያቄያችን። አንድ የምስራች አለ፣ ስለ እናንተ የሚያስብ የሰማዩ አባት አለላችሁ። ኢየሱስ ያለውን አስተውሉ። የሰማይ ወፎች በእናንተ አባት አባትነቱ የእናንተ ነው፣ በእናንተ አባት እጅ ነው የሚጠግቡት፣ ከሱ ነው ምግባቸውን የሚያገኙ። እነሱን እያጠገበ እናንተን የሚያስርብ አባት የላቸው። ዋው! እርሱ ስለ እናንተ ስለሚያስብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። የሚያስጨንቃችሁን ሁሉ አንድ ነገር አይደለም፣ ሁለት ነገር አይደለም፣ ሁሉ ይሄ ጉዳይ አስጨነቀኝ ካላችሁ በእሱ ላይ ጣሉት። እሱ ስለ እናንተ በበጎ ያስባልን። እናንተ የማስባትን ሀሳብ እኔ ያውቃለሁ፣ ተስፋና ፍጻሜ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም ብሏልና በነቢዩዋ። ክፉ የሚያስብልን አምላክ የለም፣ አባት የለም። ሁል ጊዜ መልካም መልካሙን የሚያስብልን አባት አለን። ክብር ለስሙ ይሁን። ያሰጋል ያላችሁትን ጉዳይ ደጋግማችሁ በማሰብ ወደ አይምሯችሁ ውስጠኛ ክፍል ገብቶ ጭንቀት ከሚፈጥርባችሁ እነዚህ ነገሮች አስቡ ይላል ሐዋርያው ጳውሎስ ለፊልጵስ ሰዎች በነገራቸው መልእክት ማለት ነው። ጭንቀትን ደጋግሞ ከማሰብ ይልቅ ምዕራፍ 4 ቁጥር 8 ላይ እነዚህን ነገሮች አስቡ። ምን ምን እናስብ ካላችሁ እውነት የሆነውን ሁሉ ደጋግማችሁ ማሰብ ያለባችሁ እሱን፣ እውነት የሆነን ነገር ሁሉ ደጋግማችሁ፣ ትክክል የሆነውን ነገር ሁሉ፣ ክቡር የሆነውን ነገር ሁሉ፣ ንጹህ የሆነውን ነገር ሁሉ፣ ተወዳጅ የሆነውን ነገር ሁሉ፣ መልካም የሆነውን ነገር ሁሉ፣ በጎነት ወይም ቢሆን ምስጋና፣ እነዚህን ነገሮች አስቡ። እነዚህን ነገሮች ዘውትር የምታስቡ ከሆነ ጭንቀት የሚባለው ባለንጣችሁ ጓዙን ጠቅልሎ ከህይወታችሁ ይወጣል፣ ከቤታችሁ ይወጣል። በሰላም ሞላችሁ፣ በሰላም ትገባላችሁ። ስለማትለውጡት ትላንትና፣ ስለማትቆጣጠሩት ነገ እየተጨነቃችሁ ዛሬያችሁን አታስበሉ። እደግመዋለሁ፣ ስለማትለውጡት ትላንትና፣ ስለማትቆጣጠሩት ነገ እየተብሰለሰላችሁ እየተጨነቃችሁ እንቅልፋችሁን አታችሁ በሽተኛ አትሁኑ።
ዛሬያችሁን እንዳይቀማችሁ ጠላታችሁ በብልሃት መጥቶ። ስለዚህ ዛሬያችሁን ገንዘባችሁ አድርጉ፣ ቀኖቹ ክፎች ናቸውና ዘመኑን ዋጁ ያለው ጌታ ለዚህ ነው። ዛሬን ገንዘብ አድርጉ፣ ዛሬን ኑሩበት፣ ዛሬን አገልግሉበት፣ ዛሬን ተጠቀሙበት። የሰጠኋችሁ ጊዜ የራሳችሁ አድርጉት፣ ገንዘባችሁ አድርጉት። በዛሬ ላይ ሰልጥኑ፣ ዛሬ አገልግሉ፣ ዛሬ ደስ በላችሁ በጌታ። በጣም በሚገርም ሁኔታ እኮ ሐዋርያው ይህንን መልእክት ስጽፍ ራሱ እስር ቤት ነበረ። እንግዲህ እስር ቤት ያለ ሰው ስለ ደስታ መልእክት መጽሐፍ ቀርቶ እሱ ቀንና ሌሊት መጨነቅ ያለበት ሰው ነው ብለን እናስባለን በእኛ አመለካከት። ጳውሎስ ግን ይህን አላደረገም። ከራሱ አልፎ ሌሎች በውጭ ከእስር ቤት ውጭ ያሉ ሰዎችን፣ በነገራችን ላይ ስንት ሰው በነፃነት እየተመላለሰ ራሱን እስር ቤት ከቷል። ክርስቶስ የገባው ግን እስር ቤት ቢጥሉት የታሰረ አይደለም፣ ነፃ የወጣ ሰው ነው። ነፃ የወጡ ሰዎች የማይጽፉትን መልእክት መጻፍ የሚችለው ክርስቶስ የገባው ሰው ነው። መንፈሱ አልታሰረም፣ ራእዩ አልታሰረም፣ ቃሉ አልታሰረም በሱ ውስጥ ያለው። ስለዚህ ይጽፋል ሁል ጊዜ በጌታ ደስ በላችሁ። ደግሜም እላለሁ ደስ በላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። አሌሉያ። በነገር ሁሉ በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ፣ አሳስቡ እንጂ በአንዳች አትጨነቁ። አእምሮንም የሚያልፍ የክርስቶስ ሰላም፣ የእግዚአብሔር ሰላም በክርስቶስ ኢየሱስ ልባችሁንና ሐሳባችሁን ይጠብቃል። እግዚአብሔር ስም የተባረከ ይሁን። ወገኖቼ ሆይ አትጨነቁ፣ አትጨነቁ። ለምን? ስለ ትላንት ስላለፈው ጥፋት አትጨነቁ። ይልቅስ እንደ ብልህ ትምህርት ውሰዱና ዛሬን አስተካክላችሁ ሕይወታችሁን ከጌታ ጋር ኑሩ። ለነገ አትጨነቁ። ለምን? አትቆጣጠሩት። ማንም ሰው ዛሬ ላይ ሆኖ ነገን አይኖርም። ማንም ሰው ገንዘብ ስላለው የሆነ ነገር ስላለው አያደርገውም። የነገ ተቆጣጣሪ የኔና የናንተ አባት ጌታ ኢየሱስ ይባርካችሁ። ይህንን መልእክት ሼር በማድረግ ለሌሎች አድርሱ። እናንተም ተባረኩበት። እግዚአብሔር የተናገራችሁን ነገር አድርጉ፣ ኑሩ። እግዚአብሔር አምላክ ከሁላችን ጋር ይሁን። ጌታ ጸጋውን ያብዛልን። ተባረኩልኝ። እወዳችኋለሁ። ጌታ ይወዳችኋል።